በኢትዮጵያ ጠግ የሰፈረው የምድራችን ግዙፍ ጦር የቻይናና አሜሪካ የፍጻሜ ጦርነት በኢትዮጵያ ድንበርም አለማችን 6 ቦታዎች ላይ 3ኛውን ዓለም ጦርነት ታደርጋለች ተብሎ ይገመታል። ከ6ቱ ቦታዎች መካከል አንደኛው ኢትዮጵያ የምትገኝበት የምስራቅ አፍሪካ ነው። ምስራቅ አፍሪካ በጸጥታ ውስጥ ያለምን ሰዓት ታቅፎ የሚገኝ ቀጠና ነው። ስለዚህ ቀጠና ብዙ አይወራም። ከተወራም ስለ ረሃብ ነው፣ ስለ ድርቅ ነው። ሃያላኑ ስለዚህ ቀጠና ከወሩም የሚያወሩት ስለ አሸባሪዎች ጥቃት ነው። ነገር ግን ምስራቅ አፍሪካ ላይ ስላጠመዷቸው ጅምላ ጨራሽ መሳሪያዎች ትንፍሽ አይሉም። ከአሜሪካ እስከ ፈረንሳይ፣ ከቻይና እስከ ሩሲያ ድረስ ከ14 በላይ ሀገራት ምስራቅ አፍሪካ ላይ ግዙፍ ጦራቸውን አስፍረዋል። የግዙፍ ጦር የሰፈረበት ቦታ ከኢትዮጵያ በ200 ኪሎ ሜትር እንኳን አይርቅም፣ ከዛ በታችም ነው። ከዚህ ቀጠና ላይ የሰፈረው ጦር ስራው አሳ ማጥመድ አይደለም። ይልቁንስ ሃያላኑ የእርስ በርስ ውጊያ ቢያደርጉ በቀጥታ ጦርነት ለመጀመር ነው። ሃያላኑ የጦርነት ቀጠናውን ከራሳቸው በማራቅ ሌላ ቦታ ላይ በማድረግ መዋጋት ይፈልጋሉ። ጦርነቱ ወደ ራሳቸው በቀረበ ቁጥርም ከባድ ዋጋ እንደሚከፍሉ ስለሚያምኑ ከራሳቸው ቀጠና ራቅ ብለው የጦር ሰፈር ያቋቁማሉ። በዓለማችን ግዙፉ ጦር የሚገኘው በምስራቅ አፍሪካ ኢትዮጵያ እግር ስር ነው። ኢትዮጵያ እግር ስር ከሰፈሩት ሃያላን ጦር መካከል የጀርመን ጦር፣ የአሜሪካ ጦር፣ የስፔን፣ የጣሊያን፣ የፈረንሳይ፣ የቻይና፣ የእንግሊዝ፣ የሳውዲ አረቢያ፣ ከቅርብ ጊዜ ወዲህ ደግሞ የተባበሩት አረብ ኤምሬትስና የግብጽ ጦር በጅቡቲ በመስፈር ላይ ናቸው። ከፍ ብላ ደግሞ በኤርትራ ሩሲያ የጦር ሰፈሯን እየገነባች ትገኛለችም። እነዚህ አገራት ነገ ወደ ዓለም ጦርነት ቢገቡ መጀመሪያ ውጊያውን አህዱ የሚሉት እዚሁ ምስራቅ አፍሪካ ኢትዮጵያ ብብት ስር ነው። ዛሬ ቻይናና አሜሪካ ወደ ውጊያ ለመግባት ከጫፍ ደርሰዋል። ጦርነት የሚጀምሩ ከሆነ የጦርነት አውድማ ከሚሆኑት አካባቢዎች መካከል የኛው ምስራቅ አፍሪካ ቀዳሚ ነው። የጦር እዚህ እንዲሰፍር የፈቀደችውና ቦታ የሰጠችው ደግሞ አጀሪት ጅቡቲ ናትም። ጉዳዩ እጅግ አሳሳቢ በመሆኑ የአፍሪካ ህብረት ሃያላኑ ከዚህ እንዲነሱ እየጠየቀ ነው። ምን ማስረጃ ይዛችሁ ነው ካላችሁ፣ ማን ምን ያህል ጦር ኢትዮጵያ ጥግ ላይ እንዳሰፈረ እንንገራችሁም። ምንም እንኳን የአፍሪካ ህብረት የሰላምና የጸጥታው ምክር ቤት በአህጉሪቱ የውጭ ወታደራዊ ሰፈሮች መስፋፋትን በተመለከተም ያሳስበኛል። እንደውም የአፍሪካ ህብረት የጦር መሳሪያዎች ወደ እነዚህ ወታደራዊ ካምፖች ሲገቡና ሲወጡ መከታተል አለመቻሌ የግር ሰዓት ሆኖብኛል ቢልም የጅቡቲ መንግስት ባለስልጣናት ግን የውጭ ሀገራት የጦር ሰፈራቸውን በምድራቸው ላይ እንዲገነቡ መፍቀዳቸውን አላቆሙም። ለዚህም ከጦር ሰፈሮች ኪራይ ከሚገኙት ረብጣ ዶላር ባሻገር የሀገሪቱ በመሬታችን ላይ የጦር ሰፈሮችን የመገንባታቸው ዋና ዓላማ ጽንፈኞችን ለመዋጋት ነው የሚል ማስተባበያ ለራሳቸው አዘጋጅተዋል። አሜሪካ በጅቡቲ ካምፕ ሉምኔር የሚባል ካምፕ አላትም። ታዲያ የመንን ወደ ፍርስራሽነት የለወጧት ድሮኖች መነሻቸው ከዚህ ካምፕ ነበርም። ምን ብቻም ልዩ ኃይሎቿ፣ ተዋጊ አውሮፕላኖቿ፣ ሄሊኮፕተሮቿ የካምፕ መፈንጫቸው ነው። የአፍሪካ አሜሪካ እዝ አፍሪኮም ዋና መቀመጫውም የካምፕ መሆኑን ልብ ይለዋል። ጅቡቲ በመካከለኛው ምስራቅና በአፍሪካ ከሚገኙ ክልሎች ጋር ያላት ቅርበት ለወታደራዊ ሰፈሮች ምቹ ቦታ አድርጓታል ይባላል። ከሁሉም በላይ ለአሜሪካና አጋሮቿ በጅቡቲ የሚገኙ የጦር ሰፈሮች ወደ አፍሪካና መካከለኛው ምስራቅ የሚደረገውን እንቅስቃሴ ቀለል አድርገውላቸዋል። ጦርነት ቢነሳ ደግሞ የቻይናና የሩሲያ ቤዞችን ለማጥቃትም ይጠቀሙበታል። እንደሚታወቀው አሜሪካ በፓኪስታን፣ ሳውዲ አረቢያ፣ ኢራቅ በመሳሰሉት ሀገራት የፖለቲካ አደጋዎች የተጋረጡባት መሆኑ ጅቡቲን የሙጥኝ እንድትል ሳያደርጋት አይቀርም የሚል ማታለያ የሚሰጡ አሉ። ጉዳዩ ግን ከዚህ ከፍ ያለና ጦርነትን ከራሳቸው ምድር ገፍተው ወደ መከረኛው አፍሪካ ለማምጣት ነው። በዚህ ጉዳይ መጀመሪያ አደጋ ውስጥ የምትገባው ደግሞ የኛው ኢትዮጵያ ናትም። ምክንያቱም ጅቡቲ ለቁርስ የማትገባ የምድራችን ደካሟና ትንሹ ሀገር ናትም። ከረጅም ጊዜ ጀምሮ ጅቡቲ ለወታደራዊ ሰፈሮች ቤቷን ወለል አድርጋ ክፍታ መኖሯ ዛሬ ኢትዮጵያን ጨምሮ ለኤርትራና ለሌሎችም ምስራቅ አፍሪካ ሀገሮች አደጋ ይዛ መጥታለችም። ታዲያ በአህጉሪቱ ውስጥ ያሉት ወታደራዊ ሰፈሮች በአብዛኛው በሌሎች የአፍሪካና የመካከለኛው ምስራቅ አካባቢዎች ለሚደረጉ ወታደራዊ ተልእኮዎች እንደ መሸጋገሪያም ሆነው ያገልግሉ እንጂ ተንታኞች እንደሚሉት ነገርየው ከበድ ያለና በዓለም አቀፍ ደረጃ የኃይል ሚዛን ለማስከበር በሚደረግ ትንቅንቅ እየተዘጋጀ ነው። አሜሪካ ለ10 ዓመታት ከጅቡቲ በሊዝ ለተከራየችው መሬት በየዓመቱ 63 ሚሊዮን ዶላር የምትከፍል ሲሆን ቻይና ደግሞ በየዓመቱ 20 ሚሊዮን ዶላሮችን ወደ ጅቡቲ ኪስ ታጭቃለችም። በነገራችን ላይ የጅቡቲ መንግስት የትኛውንም የጦር ሰፈር ግንባታ ውድቅ ማድረግ ይችል ነበርም። ዳሩ የጅቡቲ መንግስት ራሱ በአገሪቱ የጦር ሰፈሮች ኢኮኖሚያዊና ወታደራዊ ጥበቃዎች ላይ ጥገኛ ነው። በእርግጥ እንደ አንድ ሉዓላዊ ሀገር በዚህ ያክል ደረጃ በሀገራት ላይ ጥገኛ መሆን የሚያሳፍር ቢሆንም እውነታው ግን ከዚህ ፈቀቅ አይልም።
ደካማ ጎረቤት እንደሚያስጠቃ ብቸኛዋ ማሳያ ጅቡቲ ናትም። ህወሓት ከዚህ የጦር ሰፈር በሚነሱ የአየር በረራዎች እገዛ ያገኝ እንደነበር ይታወቃል። ይበልጥ የሚያስጨንቀውና የሚያስደነግጠው ደግሞ ጅቡቲ በጦር ሰፈሮቹ ላይ ስለሚካሄዱ ጉዳዮች፣ ስለሚገነቡ ግንባታዎች ገደብ ብሎ ነገር አለማስቀመጧ ነው። የሆነው ሆኖ እንደ አውሮፓውያን አቆጣጠር እስከ 2020 ድረስ ብቻ እንኳን ቢያንስ 13 የውጭ ኃይሎች በጅቡቲ መሬት ላይ ከፍተኛ ወታደራዊ ሰፈር እንዳላቸው መረጃዎች ያሳያሉ። በቅርቡ ደግሞ ሩሲያ በኤርትራ የጦር ሰፈር እየገነባች ትገኛለች። ግብጽም እንዲሁ በጅቡቲ የጦር ሰፈር እየገነባች ነው። ዋናነት ግን አሜሪካ፣ ቻይናና ፈረንሳይ ግዙፍ ጦር በማስፈር ቀዳሚ ናቸው። ከአውሮፓ እስከ አሜሪካ፣ ከመካከለኛው ምስራቅ እስከ ገልፍ እስያም ሳትቀር ሁሉም በአሁኑ ሰዓት በምስራቅ አፍሪካ ላይ የጦር ሰፈሮችን ገንብተው እየተንቀሳቀሱ ይገኛሉ። የጦር ሰፈሮቹ የሄሊኮፕተሮችና የሰው አልባ አውሮፕላኖች ማረፊያና ማጓጓዣም፣ ለግዙፍ የጦር መርከቦች መቅዘፊያ የሚሆን የባህር ክልልን ጨምሮ በርካታ የባህር ኃይል መገልገያዎችንም እንደሚያካትቱ ልብ ይለዋል። የራሳቸው ሰዎች ወይንም ደግሞ የምዕራባውያን የፖለቲካ ተንታኞች ስለዚህ የጦር ሰፈር የተጭበረበረ ሀሳባቸውን እንዲህ በማለት ነው የሚገልጹትም። እነዚህ የጦር ሰፈሮች ይላሉ፣ እነዚህ የጦር ሰፈሮች የባህር ላይ ውንብድናዎችን በመከላከል የሰላም ስራዎችን በመደገፍና የሰብአዊ እርዳታን በማቀላጠፍ በኩል ያለውን ዓለም አቀፍ ትብብር ማሳያ ከመሆናቸው ባለፈ ሽብርተኝነትን በመዋጋት በኩልም የአውሮፓ፣ የእስያ እንዲሁም የመካከለኛው ምስራቅ ሀገራት የጋራ ዓላማ እንዳላቸው መመልከት እንችላለን ይላሉ። ቻይና ምስራቅ አፍሪካ ላይ የምትከላከለው ሽብርተኛ ስሙ ማን ነው? አሜሪካስ ቦኮ ሃራምን ለመከላከል ምስራቅ አፍሪካ ላይ ምን ትሰራለችም? አይኤስኤስን ለመዋጋት የግድ ጅቡቲ ላይ መሰብሰብ የለባቸውም? የወንበዴዎች መናሪያ የሆነውስ ምስራቅ አፍሪካ ብቻ ነው ወይ? ብዙ ጥያቄዎችን ማንሳት ይቻላል። ለዚህ ነው ዓላማው ሌላ ነው የሚባለው። ደግሞ ምስራቅ አፍሪካ ላይ የጦር መሳሪያና ወታደር የምናከማቸው እርስ በርስ ልንዋጋ ነው ሊሉ አይችሉም። እውነታው ከላይ እንዳልነው እርስ በርስ ለመዋጋት መዘጋጀታቸው ነው። ከነዚህ የውጭ ኃይሎች መካከል ጥቂቶቹ አንዳቸው ለአንዳቸው የማይተኙ አንዳቸው ለአንዳቸው ስጋት ስለሆኑ የጦር ሰፈሮችን የገነቡበት ሚስጥር እነርሱ እንደሚሉት ከጽንፈኞች፣ ከዘራፊዎች እንዲሁም ከአሸባሪዎች ለማጽዳት ብቻ ሳይሆን ከሀገራት ይፈጸምብናል የሚሉትን ጥቃት ለመከላከል በማሰብ ነው። ይህ ደግሞ የእነርሱ በአፍሪካና በተቀረው የዓለም ክፍል ላይ መገኘት ለቀጠናው ከመረጋጋት ይልቅ ብጥብጥን ብሎ መበታተንን ይዞበት ሊመጣ ይችላል ብሎ በማሰብ ተገቢውን ጥንቃቄ ማድረግ ያሻል። ጅቡቲም ራሷን አሳልፋ ሰጥታ ለጎረቤቶቿ ብሎም ለአፍሪካ ስጋት መሆን የለባትም። የአፍሪካ ህብረትም የጀመረውን ጥያቄ መቀጠል አለበትም። በኋላ የነሱ መሳሪያ እርስ በርስ ሲፋለም ጭዳ የሚሆነው አፍሪካዊ ነው። ኢትዮጵያም ጅቡቲ እየቆረሰች ስለምትሰጠው የጦር ሰፈር መጠየቅ አለባትም። አለመስጠት ባትችል እንኳን ለኢትዮጵያና ለሌሎችም የአፍሪካ ሀገራት ስጋት የሚሆኑ መሳሪያዎች እንዳይገቡ መቆጣጠር አለባት እንላለን። ውድ የምን አዲስ ተከታታዮች ቻናላችንን ሰብስክራይብ በማድረግ ተወዳጁን አበቃን። መልካም ጊዜን ተመኘን።